አንድ ሆነን ተቅላላችን በሚል ርዕስ የጻፍኩትን ግጥም አነባለሁ። አንድ ሆነን ተቅላላችን ነገስ ሞት ያለቅሱልኝ ዛሬ ሲያልኩኝ እንደማያውቁኝ በደን ሬሳ አፍቃሪዎች በትንሹ አኩራፊዎች በሉግዙ ብዙ ጡጦ ወተት ይላል ማደግ ጠልቶ ተረካቢ ነገር ይሆን ሳይላቀቅ ከጡታሁን ጥርስ አውጥቶ እየነከሰ ይኸው እማን አስለቀሰ ምን ይሻላል አቤት በሉ ተረካቢዎች አላድጋሉ አንዱም ሳይለብስ ክርስቶስን እንደ አማኝ የሚያስመስል ውርጭ የማይችል በግሩ ያልቆመ በፀሐይ መውጣት የከሰለ ለዚህ ትውልድ አስረክበን ማንን ትወልድ ይሆን ብለን ስንጠብቅ የባሰ ድጥ ይኸው አየን ይብቃን መሮጥ በፈቃዷ መንገድ ወጥታ በመላሷ ሞቷን ጠርታ ከቢጣዋ ነገር ሰምታ እንዲህ አሉኝ ስትል ሰብታ ቅን ፈራጁ እሱ ጌታ እያወቀው እንቅልፍ ነስታ በደቂቃ እልፍ ቃላት ባንድ ያፍልቃ ተኮንኖ አገር ሁሉ በሷ ሲቃ አቤት አቤት አለማክር ሐሜት ሆኖ አገኘሁት እንዳል መክር መረዳቷን ጠረጠርኩት እንዳል ተወው የግርሳት እንዲህ አርጎ የነፍስ ክሳት ጭር ሲል ስልክ ይዞኝ ስጋት ጥቅም አለው ግን አንዳንዴ ካልመረጥን ነገር ባንዴ ባቋራጭ ስልት ይገባና ይንደዋል ያንን ጋራ አማኞቹ በኢየሱስም ኦርቶዶክሱም በስመ አብ ካቶሊኩም አማምላክን እስላሞቹም ቢስሚላህ አንድ ሆነን ተቅላላችን ረስተናል አባቶችን ባህል ሆኖ የወረስነው ጌታችንን አሰደብነው ስናስመስል ለሚያየው ሰው ትንክታችን በአፈር ነው ለሟች ስጋ የምንደክመው ግራ ገባኝ ለምንድን ነው እስቲ እናስብ እንደገና በጎች ጥለን ምድረበዳ የጋለብነው ይዘነዳ አውሬ መጥቶ ደንብረዋል እንመለስ ጠውልገዋል የረኛ ያለ ሲል አባት እየሰማ እንዳልሰማ አንገት ደፍተት ይሄዳል ራት ይሄድ ጥፋት አይተ እየሄድክን መንገድ ወጣ ስትሳደብ ለሚሰማ አትመስልም ያነበበች ወንጌል ገልጣ ምን ይሻላል አረ ጌታ ሰው አድርገኝ ሳለረታ ይህን ትውልድ እንዳላጣ በዝምታ ሁላችንም ጌታ ይርዳን ኢየሱስ ይመጣል ሽመልስ ነኝ ከቦስተን